ሰላም ጤና ይስጥልኝ ውድ የጤና ቃልች ቤተሰቦች እንደምን አላችሁ እንግዲህ ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ ፕሮግራሞችን ለእናንተ እያዘጋጀ ቆይቷል ለዛሬም ለእናንተ ይመጥናሉ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እንጋብዛለን ይሄንን ፕሮግራም መስማት ከመጀመራችሁ በፊት ላይክ በማድረግ እንድትጀምሩ በትህትና እንጠይቃለን ለዛሬ ያዘጋጀንላችሁ ፕሮግራም ርዕስ እርግዝና እንደተፈጠረ የሚጠቁሙ የእርግዝና የመጀመሪያ ምልክቶች የሚል ይሆናል ወይም ደግሞ በትክክል እርግዝና እንደተፈጠረ የሚያመለክቱ ምልክቶች የሚል ይሆናል እንግዲህ የመጀመሪያ እርግዝና ምልክቶች ወር አበባ መቆም ማቅለሽለሽና ማስታወክ የጡት ለውጥ እንደዚሁም ድካም ማለትና አዘውትሮሽን ተመሽናት ናቸው አብዛኞቹ እነዚህ ምልክቶች እንደ ጭንቀት ወይም ደግሞ እንደ ህመም ባሉ ሌሎች ምክንያቶች ሊከሰቱ ይችላሉ በእርግዝና ወቅት ከፍተኛ የሆርሞን ለውጦች ይከሰታሉ እነዚህ የተለያዩ ምልክቶችን እንግዲህ አንዳንድ ሰዎች ሊያስተውሉ ይችላሉ አንዳንዶቹ ደግሞ በደንብ ላያስተውሉ ይችላሉ ማለት ነው አንዳንድ ሴቶች ብዙ የእርግዝና ምልክቶች ያጋጥሟቸዋል ሌሎች ደግሞ ጥቂቶቹ ብቻ ሊታይባቸው ይችላል የመጀመሪያ እርግዝና ምልክቶች ወር አበባ ማጣት የጡት ለውጥ ድካም አዘውትሮሽንት ሽንት ማለት ማቅለሽለሽና ማስታወክ እንዲሁም የማለዳ ህመም ናቸው ነገር ግን እነዚህ ምልክቶች በሌሎች ምክንያቶች ሊከሰቱ ይችላሉና እንግዲህ የግድ እርጉዝ ነሽ ለማለት በትክክል በሽንት መርመራ 100% በሽንት መርመራ እስካልተረጋገጠ ድረስ ሙሉ ለሙሉ ማወቅ አይቻልም ማለት ነው ነገር ግን እርጉዝ መሆን ከተጠረጠራችሁ የቤት ውስጥ የእርግዝና ምርመራ ማድረግ ይቻላል ማለት ነው በኋላኛው የእርግዝና ወቅት በሰውነት ላይ ብዙ አይነት ለውጦች ሊከሰቱ ይችላሉ እነዚህም የጀርባ ህመም ራስ ምታት የግር ቁርጠት ወይም ማሳከክ ወይም መወጠር የሆድ ድርቀት ሄሞሮይድስ ወይም ደግሞ የምግብ አለመፈጨት የሴት ብልት ፈሳሾች ወይም የስሜት ለውጦችና ድብርት ይከሰታሉ ማለት ነው ማንኛውም የሚያሳስብ ነገር ካለ ደግሞ ከሐኪም ጋር መነጋገር ያስፈልጋል እኛም ጋር ደግሞ መነጋገር ያስፈልጋል ማለት ነው እንደየሴቶቹ ቢላይም አንዳንድ ጊዜ ግን የደም መፍሰስ ይኖራል ስር የሰደደ ህመም ከፍተኛ ሙቀት ከባድ ራስ ምታት ወይም የእይታ ማጣት ያሉ ምልክቶች እነዚህ ምልክቶች ካጋጠማቸው ደግሞ አደገኛ የሚባሉ የእርግዝና ምልክቶች ስለሆኑ ቶሎ ሐኪም ማናገር ያስፈልጋል ማለት ነው እንግዲህ የመጀመሪያ እርግዝና ምልክቶች የምንላቸው ማቅለሽለሽና ማስታወክ በተለይ ጧት ጧት ግን በማንኛውም ጊዜ ሊከሰት ይችላል በተለይ ግን ጧት ጧት በደንብ የሚከሰት ነው ማስታወክና ማቅለሽለሹ የጡት ለስላሴና መጨመር የጡት ከወትሮ የተለየ ለስላሴና ከወትሮ የተለየ ሳይዝ የመጨመር ነገር ይኖራል ድካም ይኖራል ከወትሮ በበለጠ በተደጋጋሚ ሽንት መሽናት በተለይ ደግሞ በመሽት በሚሆንበት ጊዜ ደግሞ ያንዳንድ ምግቦች ፍላጎት መቀነስ ይኖራል በፊት ተወዷቸው የነበራቸው ምግቦች አሁን ላይ የማትወዱባቸው ወይም እነዛን ምግቦች መመገብ የማያስደስታችሁ ጊዜ ይኖራል በማይበሉበት ጊዜ እንኳን የማይቀር መራራ ወይም ደግሞ ብረት አማጣም ሊኖራችሁ ይችላል የትኛውን ምግብ በምትበሉ ጊዜ እንግዲህ ብዙዎቹ የእርግዝና ምልክቶች ለምሳሌ ወር አበባ ያለፈ አሚኖሪያ ወይም ደግሞ ማቅለሽለሽ ወይም የድካም ስሜት በጭንቀት ወይም በህመም ሊከሰት የሚችል እርጉዝ ነኝ ብለው የሚያስቡ ከሆነ የቤት ውስጥ ምርመራ ወይም ደግሞ የሽንት ምርመራ ማድረግ ይቻላል ይሄንን የሽንት ምርመራ በመታደርጉበት ጊዜ በትንሽ ቃ ሽንቱን በመቀነስ የመመርመሪያውን ውስጥ ታስገቡትና ሁለት መስመር ካሰመረ በትክክ እርግዝና ተፈጥሯል ማለት ነው ምንም እንኳን አንደኛው ለስለስ ፈዘዝ ያለ አይነት ቢሆንም ነገር ግን ሁለት መስመር ካሰመረ በትክክ እርግዝና ተፈጥሯል ማለት ነው እንግዲህ የጡት ለውጦችን በመናይበት ጊዜ በእርግዝና ወቅት ጡቶች ይሞላሉ ያበጡና ለስላሳ ይሆናሉ እነዚህ ለውጦች ከወር አበባ በፊት ባሉ ጥቂት ቀናት ውስጥ ካስተዋላችኋቸው ተመሳሳይ ናቸው በእርግዝና ወቅት በጡት ጫፍ አካባቢ ያለው ቆዳ እየጨለመ ይሄዳል እና በጡት ውስጥ ያሉት ደም መላሾች ይበልጥ ግልጽ ይሆናሉ ማለት ነው ወይም የደም ስሮች ግልጽ ይሆናሉ ማለት ነው እንደዚሁም ድካምን በመናይበት ጊዜ በእርግዝና መጀመሪያ ላይ ከመጠን በላይ ድካም የተለመደ ነው ይህ አብዛኛው የሚከሰተው በጾታዊ ሆርሞን ወይም ደግሞ ፕሮጀስትሮን ወይም ደግሞ በከፍተኛ መጠን በሚጨምርበት ጊዜ ነው ማለት ነው እርግዝናን ለመጠበቅና ህፃኑ እንዲያድግ ለመርዳት ፕሮጀስትሮን ያስፈልጋል ነገር ግን ሜታቦሊዝም ይቀንሳል ማለት ነው በዚህ የመጀመሪያ ደረጃ በሚባልበት ጊዜ ትንሽ ለመተኛት ወይም ደግሞ ለማረፍ መሞከር ያስፈልጋል ማለት ነው እንግዲህ
እርጉዝ በመተወኑበት ጊዜ ከስከዛሬው በተለየ እንክብካቤ ያስፈልጋል። በተለይም የመጀመሪያዎቹ የእርግዝና ክፍለ ጊዜዎች ወይም ደግሞ 3 ወር ምንላቸው ትንሽ አስቸጋሪ የመሆን ነገር ይሆናል ማለት ነው። በተደጋጋሚ ሽንት መሽናት ሂደት አለ። እርግዝና የሰውነት ፈሳሽ መጠንን መጨመርና ከፍተኛ የኩላሊት ቅልጥፍናን ያመጣል። እብጠቱ ማህፀኗን በፊኛው ላይ ይጫናል። በውጤቱም አብዛኞቹ ሴቶች ከተጸነሱ በኋላ ባሉት የመጀመሪያዎቹ ሳምንታት ውስጥ ብዙ ጊዜ ሽንት መሽናት ወይም ደግሞ ቶሎ ሽንት የመሽናት ሂደት ይኖራል። የምግብ ፍላጎት እንደዚሁ በእርግዝና ወቅት ለተወሰኑ ምግቦች ፍላጎት በጣም የተለመደ ነው። በተለይ እንደ ወተትና ሌሎች የወተት ተዋጽኦዎችን ኃይልና ካልሲየም ለሚሰጡ ምግቦች እንዲሁም ከዚህ ቀደም ለሚወዷቸው ምግቦች ድንገተኛ ጥላቻ ሊኖርባችሁ ይችላል ማለት ነው። አንዳንድ ሴቶች እንደ አፈር ወይም ደግሞ ወረቀት ያሉ ለምግብ ያልሆኑ ነገሮች እንኳ ያልተለመደ ፍላጎት እነዚህ ላይ የማሳየት በተለይ በገጠሩ የሀገራችን ክፍል ዋልካ የሚባለውን ጥቁር አፈር ያንን የመብላት ሂደት እንደዛ አይነት ነገሮች አሉ። አንዳንድ ሴቶች እንደ አፈር ወይም ወረቀት ያሉ ምግቦችን ለምግብነት የማይሆንም እንኳን ቢሆን እነዚህን የመብላት ሂደት ይኖራል። አብዛኞቹ እነዚህ ምልክቶች ሌሎች ሁኔታዎችን የሚያመለክቱ ሊሆኑ ይችላሉ። ጥርጣሬ ካለ ግን በትክክል ወደ ሕክምና ተቋም ሄዶ መመርመር ይቻላል። ከሽንት ምርመራውን ባለፈ የደም ምርመራ ማድረግ ይቻላል። ሌሎች የእርግዝና ምልክቶችን በምናይበት ጊዜ የጀርባ ህመም አለ፣ ትንፋሽ ማጣት፣ የሆድ ድርቀት፣ ራስ ምታት፣ የልብ ህመም፣ የምግብ አለመፈጨት፣ የቆዳ ማሳከክ፣ የእግር ድካም፣ የስሜት መለዋወጥ። አንዳንድ ጊዜ የሚያለቅሱ ሴቶች አጋጥመውኛል። ባላቸውን ከቤት ያባረሩ ሴቶች ያጋጥማሉ። ምክንያቱም የስሜት መለዋወጥ የሚኖሩበት ከሆርሞኖች ጋር ተያይዞ እንደዚህ አይነት ነገሮች ይከሰታሉ። ማልቀስ ሊኖር ይችላል። በእጅ ውስጥ መንቀጥቀጥ፣ መደንዘዝ፣ የሴት ብልት ፈሳሽ፣ የሴት ብልት በሽታ፣ የደም ቧንቧዎች እና የእግር እብጠት ሊከሰት ይችላሉ። የጀርባ ህመም አለ። በእርግዝና ወቅት የጀርባ ህመም ከሶስት ሴቶች ውስጥ ከአንድ በላይ ሶስት ሴቶች ቢኖሩ በእርግጠኝነት ከሶስት ሴቶች ውስጥ አንደኛዋ በጀርባ ህመም በደንብ የተጠቃች ነች፣ በእርግዝና ጊዜ ማለት ነው። ከዚህ ጋር ተያይዞ የጀርባ ህመምን ለመቀነስ በተወሰነ መልኩ ምቾት ያላቸው ጫማዎችን ማድረግ ያስፈልጋል። ረጋ ያሉ እንቅስቃሴዎችን ማድረግ፣ ወቅ ማድረግ፣ እነዛ ነገሮች መለመድ ይኖርባቸዋል። የመተንፈስ ችግር በእርግዝና መጀመሪያ ላይ ሆርሞን ፕሮግስተሮን እና የሳምባ አቅም ይጨምራል። ይህ በተጨማሪ ኦክስጅን ወደ ልጁ እንዲወስዱና ሁለታችሁም የምታመርቱትን እንደ ካርቦን ዳይኦክሳይድ ያሉ ቆሻሻዎችን ለማስወገድ ያስችላል ማለት ነው። ሌላኛው ሆድ ድርቀት አለ። የሆድ ድርቀት የሚያመለክተው አልፎ አልፎ ጠንካራ የአንጀት እንቅስቃሴን ለማለፍ አስቸጋሪ ነው። የሆድ ድርቀት በእርግዝና ወቅት የሚከሰት የተለመደ ችግር ሲሆን ይህም የእርግዝና ሆርሞኖች የጨጓራና ትራክት እንቅስቃሴን በማቀዝቀዝ ወይም በማደግ ላይ ባለው የማህፀን ፊንጢጣ ላይ በሚኖረው ግፊት ሊከሰት ይችላል። በእርግዝና ወቅት የሆድ ድርቀት ካጋጠማችሁ በየቀኑ ብዙ ውሃ መጠጣት፣ የአመጋገብ ፋይበርን በፋይበር የበለጸጉ ምግቦችን ምግባችን ላይ መጨመር። እነዚህ በፋይበር የበለጸጉ ምግቦች ምንድን ናቸው? በፋይበር ትላለ ብዙ ጊዜ ብላችሁ ከጠየቃችሁኝ እንደ ስንዴ፣ የገብስ ዳቦ ወይም ደግሞ ያልተፈተገ ገብስ፣ እንደዚሁም ፍራፍሬዎች፣ አትክልቶች፣ እነዛን መጠቀም ያስፈልጋል ማለት ነው። ሌላኛው ለዚህ መፍትሄ የሚሆነው እንቅስቃሴ ማድረግ እንደዚሁም ደግሞ ከዚህ በፊት ስፖርታዊ እንቅስቃሴዎችን ሞክራችሁ ከሆነ እንደ ዮጋ አይነት ያሉ የሰውነት እንቅስቃሴዎችን ማዘውተር ያስፈልጋል ማለት ነው። እንደዚሁም ደግሞ መጀመሪያ የሕክምና ባለሙያ አማክራችሁ ቢሆን እንደዚህ አይነት ስፖርቶችን የምትሰሩት ይመረጣል ማለት ነው፣ ሌላ ችግር ይዞ እንዳይመጣ። እንግዲህ የእርግዝና ምልክቶች የሚለው ፕሮግራምን ለማጠቃለል ያክል ማቅለሽለሽ፣ ማስታወክ፣ ጠዋት ላይ በተለይ እነዚህ ምልክቶች ጠዋት ላይ ከሆኑ የጡታችሁ ጫፍ ከወትሮ የበለጠ የመለስለስና ሳይዙ ደግሞ የመጨመር የመወጠር አይነት ነገር ካለ፣ ድካም ካለ፣ ከወትሮ የበለጠ በተደጋጋሚ ሽንት መሽናት ካለ፣ በተለይ ደግሞ በምሽት አንዳንድ ከዚህ በፊት ተወዷቸው የነበረው ምግቦች የመቀነስ ወይም ደግሞ ፍላጎት የማጣት አይነት ስሜት የምታሳዩ ከሆነ እንደዚህ አይነት ምልክቶች ካሉ በተለይም ደግሞ የወር አበባ ካልተከሰተ፣ የወር አበባ ከሌለ፣ እንደዚሁ ምቾት የምታጡ ከሆነ በመኝታ ጊዜ
ድካም ካለባችሁ፣ በተደጋጋሚ ሽንት መስ የምግብ ፍላጎት ማጣት፣ እነዚህ ምልክቶች ካያችሁ ምን ማድረግ አለባችሁ? የእርግዝና ምልክቶች ናቸው። ነገር ግን 100% እርግዝና ተፈጥሯል ብለን ለመደምደም የግዴታ ምን ያስፈልገናል? የሽንት ምርመራ ማድረግ ነው። ከዚህ በፊት ስለ እንዴት በቤታችን ውስጥ ማርገዛ ለማርገዛችን ማወቅ እንችላለን በሚል ፕሮግራም እየሰራነው አለ። በዛ በደንብ ቼክ ማድረግ ትችላላችሁ። እንደዚሁም ደግሞ የህክምና ቦታ ከሄዳችሁ በደም ምርመራ ማድረግ ስለሚቻል በዛ አይነት መልኩ ምርመራ አድርጋችሁ ትክክለኛ ማርገዛ ለማርገዛችሁን ማረጋገጥ ትችላላችሁ ማለት ነው። ለዛሬ ያዘጋጀንላችሁ ፕሮግራም ይሄንን ይመስላል። በሌላ ጊዜ በሌላ የጤናነክ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ወዳችኋለሁኝ። አዲስ ሰዎች ካላችሁ ደግሞ ሰብስክራይብ ታደርጉ እንደዚህ አይነት የጤና ፕሮግራሞችን መስማት ትችላላችሁ ማለት ነው። መልካም ጊዜ ይሁንላችሁ።